የገንዘብ ሚኒስቴር ከቀናት በፊት ለህዝብ ተወካዮች ምክር ቤት ያቀረበው የ2017 በጀት ዓመት ረቂቅ በጀት ለዝርዝር እይታ ለምክር ቤቱ የፕላን የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መመራቱ ይታወሳል። ለበጀት ዓመቱ በተመደበው የ971.2 ቢሊዮን ብር በጀትና በአጠቃላይ የኢኮኖሚ ሁኔታን በተመለከተ የገንዘብ ሚኒስትሩ አቶ አህመድ ሺዴ ዛሬ ከቋሚ ኮሚቴውና ከሌሎችም የምክር ቤቱ አባላት ለቀረቡላቸው ጥያቄዎች ማብራሪያ ሰጥተዋል። የተመደበው በጀት ፍትሃዊ የልማት ጥያቄዎችን ከመመለስ አንጻር ምን ያክል ታስቦበታል የሚለው በቋሚ ኮሚቴው ከተነሱ ጥያቄዎች መካከል ነው። አገራዊ በጀት በሚበጀትበት ጊዜ ባለፉት 5-6 ዓመታት ጠቀም ያሉ አዳዲስ ፕሮጀክቶች እንዲያዙ ተደርገዋል። እነዚህ አዳዲስ ፕሮጀክቶች የተያዙበትን ዋና ምክንያት የፍትሃዊ የልማት ጥያቄ ምላሽ ለመስጠት ታስቦ ነው ማለት ነው። ስለዚህ የነበረው ችግር ለመፍታት በጣም ሰፊ ጥረት እየተደረገ ያለበት ሁኔታ ነው ያለው። አሁንም እንዲጸድቅ የቀረበው በጀት በአብዛኛው ነባር ፕሮጀክቶችን ታሳቢ ያደረገና ያንኑ የፍትሃዊ ልማት ተጠቃሚነት መርህ መሰረት አድርጎ የተዘጋጀ መሆኑን የተከበረው ምክር ቤት እንዲያውቅ እንፈልጋለሁ። ቀጣይነት ያለው የኢኮኖሚ ግንባታን በተመለከተም ጥያቄ ተነስተዋል። የ2017 በጀት ዓመት የፌዴራል መንግስት የውጭ በጀት ዝግጅትና ድልድል የሀገር ውስጥ ምርት እና ምርታማነትን፣ ተወዳዳሪነትን እና የውጭ ንግድን ኤክስፖርት ለማሳደግ ምን ያህል ትኩረት ያደረገ ነው? እንዲሁም ቀጣይነት ያለውና የማይበገር ሬዚሊየንት ኢኮኖሚ ለመገንባት የሚጫወተው ሚና እንዴት ይገለጻል? በሁሉም መለኪያ ኢትዮጵያ ውስጥ የመጣው የኢኮኖሚ እድገት ባለፉት ዓመታት ጠንካራ እድገት ነው። ከሌሎች ከሰሃራ በታች ካሉ አገሮች ጋር በሚታይበት ጊዜ የእኛ ከነሱ ደብል ነው ማለት ይቻላል። እንግዲህ ይሄ የሆነው ያለብን የተለያዩ ጫናዎችን ጭምር ተቋቁመን ነው። በዚህ ረገድ ሬዚሊየንትም ነው፣ ኳሊቲ የጠበቀ ነው። ከሰስቴናብሊቲ አንጻርም ጥሩ ጅምር ያለው መሆኑ ሊታወቅ ይገባል። አሁንም ተጋላጭነቶች አሉብን፣ ከኢንፍሌሽን ጋር የተገናኘ፣ ከእዳ ጫና ጋር የተገናኘ፣ በቂ ኢምፕሎይመንት ከመፍጠር ረገድ ላይ የተገናኘ። ይሄን ደግሞ በአዲሱ የአገር በቀል ኢኮኖሚ ሪፎርም ፕሮግራም በቀጣይ በምንሰራቸው ስራዎች የበለጠ ስራዎችን አጠናክረን የምንቀጥልበት ይሆናል ማለት ነው። የሀገር የዕዳ ክፍያ ባለፉት ዓመታት ስኬት ከተመዘገበባቸው ዘርፎች መካከል የሚጠቀስ መሆኑንም የተነሱ ጥያቄዎችን መሰረት አድርገው ሚኒስትሩ መልስ ሰጥተዋል። በተለይም የውጭ ብድርን በተመለከተ ውጤታማ ስራዎች ተጠቅሰዋል። የነበረውን የባቡርና የሌሎች ጥቂት ፕሮጀክቶችን ብድር ሽግሽግ ተደራድረን አሳክተናል። በዛም ከ400 ሚሊዮን ዶላር በላይ ሴቪንግ ያገኘንበት ሁኔታ ነው ያለው። ከተባበሩት አረብ ኤምሬቶች የነበረንን ዲፖዚት ሪስትራክቸር በማድረግ በጣም ሰፊ ጊዜ እፎይታ ያገኘንበት ሁኔታ ነው ያለው። ይሄም ትልቅ እፎይታ የፈጠረልን ነው ማለት ይቻላል። በነበረው በኮሮና ሁኔታም ኢንተሪም ዴት ሰስፔንሽን የሚባል ከባለፉት 2 ዓመታት በጂ20 ሀገራት የኮመን ፍሬምወርክ የሚባል አመልክተን ድርድር እያደረግን ነው የምንገኘው። ድርድሩ በቀጣይ የሚቋጭ ቢሆንም ድርድሩ እስኪያልቅ ድረስ በአሁኑ ጊዜ ኢንተሪም ዴት ሰስፔንሽን አግኝተናል። ወደ 2 ቢሊዮን ዶላር በላይ ልንከፍል የነበረ እንዳንከፍል ያደረግንበት ሁኔታ ነው ያለው። ከ9 እስከ 10 ቢሊዮን ዶላር በላይ ባለፉት 5 ዓመታት የውጭ ዕዳ ክፍያ ከፍለናል። የበጀት አጠቃቀም ሌላው ከምክር ቤቱ የተነሳ ጥያቄ ነው። ባለፈው ጠቅላይ ኦዲተር ሪፖርት ሲያደርግ እንዳየነው ታክስ ሰብሳቢው መስሪያ ቤት መሰብሰብ የሚገባውን ታክስ መሰብሰብ አልቻለም። በ2015 ማለት ነው። በተለይ ጉምሩክና ገቢዎች ሚኒስቴር በኦዲት ተገኝቷል። በጀት እንዴት ነው ልትሰጧቸው ያሰባችሁት? የውስጥ ኦዲት ስራ የማጠናከሩን ጉዳይ በቀጣይ አጠናክረን ምንሰራ ይሆናል። እነዚህ በተለይ ፋይንዲንግ ያላቸው ተከታትለን ፋይንዲንጎቻቸው እንዲያርሙ አስተዳደራዊ እርምጃ ስንወስድ ቆይተናል። ዝርዝሩን ለቋሚ ኮሚቴውም በስፋት ከዚህ በፊት የሚያስረዳንበት ነው። በሌሎች መድረኮችም ለተከበረው ምክር ቤት በስፋት አስረድተናል። የዩኒቨርሲቲ ፕሬዚደንቶች ከኃላፊነት እንዲነሱ በደሞዝ ቅጣት ጭምር አግሬሲቭሊ የማስጠንቀቂያ ጭምር የሰጠንበት ሁኔታ ያለው የተሻለ አፈጻጸም ያለባቸውን ደግሞ እውቅና ሰጥተናል። በልዩ ሁኔታ ደግሞ የህግ ተጠያቂነት ማስከተል ያለባቸውን ደግሞ ለሚመለከታቸው የፍትህ አካላት ከኦዲተር መስሪያ ቤት ጋር በጋራ በመሆን ያስተላለፍንበት ሁኔታ ነው ያለው። ይሄ እንግዲህ ተጨማሪ ጥናትና ክትትል ይፈልጋል ማለት ነው። ይህን ስራ አጠናክረን እንቀጥላለን። ረቂቅ በጀቱ ከቀናት በኋላ ጸድቆ ወደ ስራ እንደሚገባበት ይጠበቃል።